ከሁለት መቶ አንድ ዓመት አስቀድሞ በ1811 ዓመተ ምህረት ጥር 6 ቀን የተወለዱት የአገራችን የአንድነት ተምሳሌት ሆነው የሚጠቀሱት ንጉሠ ነገሥት ዳግማዊ ቴዎድሮስ ከዚህ ዓለም በሞት ከተለዩ ሰሞኑን 152 ዓመት ሞላቸው። የመቅደላ ጦርነት የተጀመረው ከ152 ዓመት በፊት ሚያዝያ 2 ቀን 1860 ዓመተ ምህረት ከቀኑ 11 ሰዓት ነበር። በፊታውራሪ ገብርዬ የሚመራው 5000 ጦር ያለቀውና ፊታውራሪ ገብርዬም የተሰውት በዚሁ ቀን ነበር። ዛሬ በትዝታችን ከዚህ በፊት ስለ አጼ ቴዎድሮስ አቅርበናቸው ከነበሩት አያሌ ዝግጅቶች አጠናቅረን አንድ ፕሮግራም እናቀርባለን። በመጨረሻም ኑረዲን ኢሳ የተባሉ ገጣሚ የባንዲራ ታሪክ ብለው የጻፉትን ግጥም እናቀርብላችኋለን። ለገጣሚ ኑረዲን ኢሳና ለዝግጅታችን ዋቢ ለሆኑ መዛግብት ባለመብቶች በሙሉ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ተጻፈ ለጀነራል ናፒየር። በስመ አብ ወወልድ ወመንፈስ ቅዱስ አንድ አምላክ። በሶስትነት በአንድ የሚገኝ ሲሆን የተራራው ሰንሰለት ወሎን፣ ጎንደርን፣ ጎጃምን ያስተሳስራል። ያ አካባቢ ከ16ኛው ክፍለ ዘመን በፊት አገረ መልዛ ተብሎ የሚጠራው የቤተ አማራ አንድ ክፍል ሲሆን ከአቀማመጡ ማዕከላዊነት የተነሳ ከአክሱማዊ ዘመነ መንግሥት ጀምሮ የሴም ቋንቋ ተናጋሪ የሰሜን ኢትዮጵያ ሕዝቦች ወደ ደቡብ፣ የደቡብ ምሥራቅ የኩሽ ቋንቋ ሕዝቦች ወደ ሰሜን እየሄዱ መስተጋብር የፈጠሩበት በርካታ የታሪክ ንውኖችን ያስተናገደ ቦታ ነው። የጥንታዊ አክሱም መንግሥታት ከሰሜኑ አቅጣጫ አመፅና የተቃውሞ ግፊት ሲገጥማቸው ወደ ደቡብ በማፈግፈግ ዋና መቀመጫቸውን ለመቅደላ ቅርበት ባለው ዋላ ደላንታ ላይ በማድረጋቸው መቅደላ የአክሱማውያን የግዛት ቀጠና አካል መሆን ከፍተኛ ታሪክ የተፈጸመበት ቦታ መሆኑን ማስረጃዎች ያስረዳሉ። መቅደላ ከአክሱማውያን ሥልጣን የተረከበው የዛጉዌ ሱሪያ መንግሥት አካልና በርካታ የሃይማኖት ተቋማት የተገነቡበትም ቦታ ነው። በ1270 የመንግሥት ሥልጣንን ከዛጉዌ ነገሥታት በኃይል የተረከበው ይኮኑ አምላክ የሰለሞን ሱሪያ መንግሥት እንደገና የመሠረተውም በመቅደላ አካባቢ ነበር። የማዕከላዊ መንግሥት ሥልጣንን የተቆጣጠረው አህመድ ግራኝ ከፍተኛ ጦርነት ያደረገውና በኤደን በኩል የውጭ እርዳታ በማምጣት ከሚጠቀምበት መስመሮች አንዱ የመቅደላ ደብረ ታቦር ጣና መስመር ነበር። ከሁሉም በላይ የኦሮሞ ሙስሊሞች የጦር አበጋዞች ዋና መሠረት መቅደላ ነበር። የወረሴክና የእጁ ሥርወ ኃይላት ዋና መሠረት መቅደላ አካባቢ ሲሆን ከዚህ ከመቅደላ በመነሳት ወደ ጎንደር ለሚደረጉት ዘመቻዎች መንስኤና መሠረታቸው መቅደላ ነበር። የጎንደር ማዕከላዊ መንግሥትን በሞግዚትነት የተቆጣጠሩት የእጁ ሥርወ ኃይላት አንዱ መሠረታቸውም መቅደላ ነበር። ከሁሉም በላይ ራስ ካሳ ራስ ውቤ ኃይለ ማርያምን ደረስጌ ላይ በማሸነፍ ስመ መንግሥታቸውን ዳግማዊ በማለት ንጉሠ ነገሥት ከሆኑ በኋላ ማዕከላዊ መንግሥትን ለመፍጠር ዘመቻ ያደረጉት ወደ መቅደላ ነበር። በመጨረሻም አጼ ቴዎድሮስ መቅደላን ለመቆጣጠር ከአካባቢው ባላባት ከወይዘሮ ወርቂት ጋር ለሰባት ወራት ጠንካራ ውጊያ ያደረጉ ሲሆን የዚያ አምባ መያዝ ለኢትዮጵያ አንድነት መፈጠርና ለአጼ ቴዎድሮስ ሥልጣን መደላደል መሠረት ይጣለበት ወሳኝ ድል እንደሆነ የታሪክ ምሁራን ይገልጻሉ። ኢትዮጵያን እንደገና አንድ ለማድረግ የማዕዘን ድንጋይ መቅደላ ላይ የጣሉት አጼ ቴዎድሮስ የአገር ውስጥ ተቃውሞ ግፊትና የእንግሊዝ መንግሥት የወረራ ስጋት ሲጋረጥባቸው ብቸኛው የመከላከያ ምሽግ አድርገው መቅደላን በመምረጥ የማዕከላዊ መንግሥት የከተመበት፣ ዳግማዊ ጎንደርን ለመመሥረት የከተማ ግንባታ የጀመሩበት፣ በታሪክ ለመጀመሪያ ጊዜ ቤተ መጻሕፍት በዘመናዊ መልኩ ያደራጁበት፣ ታላላቅ አብያተ ክርስቲያናትን የገነቡበት፣ በአገራችን ለመጀመሪያ ጊዜ የተመረቱ አዳፍኔዎችንና ልዩ ልዩ የጦር መሣሪያዎችን በውጊያ ያሰለፉበትና የመከላከያ ምሽግ የገነቡበት፣ በመጨረሻም ታላቁን የፈረንሳይ መሪ ናፖሊዮን ቦናፓርትን ከአምሳ ዓመታት በፊት ዋተርሉ ላይ በመማረካቸው ዘላለም የሚፎክሩት እንግሊዞች አፍሪካዊ ንጉሡን ለመማረክ ሲያሰፈስፉ በጠላት ከመማረክና መጪውን ትውልድና አገርን ከማዋረድ የክብር ሞትን በመምረጥ ራሳቸውን ያጠፉበት የኢትዮጵያውያን የነጻነት የቆራጥነትና አለበገር ባይነት መሠረት ይጣለበት ጥልቅና ገናና ስም ያለው መካነ ቅርስ ነው ይላል የተስፋዬ አራጊ ጽሑፍ። እኔ መዩ ቱርክ ባይ የምሸሽ
ኢትዮጵያ ጥንታዊ ስልጣኔ ተመሰረተባት ረጅም የመንግስት ታሪክ ያላት ሀገር በመሆኑ ከጥንታዊ አክሱማውያን ዘመነ መንግስት ጀምሮ ታሪካቸዋ የመካከለኛው ምስራቅ፣ አውሮፓና የሩቅ ምስራቅ አገራት ጋር የንግድና የዲፕሎማሲ ግንኙነት ነበራት። በስድስተኛው ክፍለ ዘመን አካባቢ ኢትዮጵያ አገረና አክረን የመንን ጨምሮ በሁለቱም አቅጣጫ ያለውን የቀይ ባህር ዳርቻ አገሮች ለመቆጣጠር በመቻሏ በዘመኑ ሀያል የነበሩ አገሮች ሳይቀሩ ኢትዮጵያ ለንግድና ለዲፕሎማሲ ግንኙነት ከመትፈልጋቸው ይልቅ እነሱ ኢትዮጵያን ይፈልጓት እንደነበረ በጊዜው ሰፊ ግዛት የነበራቸውና ገናና መንግስት የነበሩት ጥንታዊ ሮማ ንጉስ ለኢትዮጵያቻቸው የጻፉት መልእክት ያስረዳል። ይሁንና ቀስ በቀስ የማዕከላዊ መንግስት እየተዳከመ በመሄዱ በመካከለኛው ምስራቅ ከነበረው የቀይ ባህርን ማዶና ማዶ የመቆጣጠር ስልጣኗ ብቻ ሳይሆን የቀይ ባህር ወደቦቿን እንኳን መቆጣጠር ባለመቻሏ በተለይ ክርስቲያኖቹ የአውሮፓና የሙስሊሙ የኦቶማን ቱርክ መንግስታት ሃይማኖታቸውን ሽፋን እያደረጉ የመካከለኛው ምስራቅን ለመቆጣጠር በሚያደርጉት ትግል ተሰሚ የነበረው የውጭ ግንኙነቷ እንዲቋረጥ ሆነ። በአንድ በኩል ቱርክ በኢትዮጵያ ውስጥና በአጎራባቿ ያሉ ሙስሊም ኃይሎችን በማስታጠቅ የኢትዮጵያ አንደኛ የክርስቲያን መንግስት እንዲቆጣጠሩ ግፊት ያደረገች ሲሆን፣ ፖርቹጋል በበኩሏ ደገኛ የምታደርገውን እንቅስቃሴ ለመንግስታቸው በመግለጽ እንግሊዝ ከኢትዮጵያ ጋር ግንኙነት እንድትፈጥር አድርገዋል። በ1802 ሶልት የእንግሊዝ መንግስት ወካይ በመሆን ወደ ኢትዮጵያ መጥቶ በሁለቱ አገራት መካከል የመጀመሪያ ዲፕሎማሲያዊ ግንኙነት ተጀመረ። በ1832 በኮርኔሊዮስ ዞሪስ የተመራ የእንግሊዝ ልዑካን ቡድን ወደ ኢትዮጵያ በመምጣት ከሸዋ ንጉሥ ሳህለ ሥላሴ ጋር የመጀመሪያውን የንግድና የወዳጅነት ስምምነት ለመፈራረም ቻለ። ከዓመት ቆይታ በኋላ በ1833 ዓ.ም የትግራይ ገዢ ደጃዝማች ውቤ ኃይለ ማርያም ለእንግሊዝ መንግሥት የሚሰጥ ስጦታና ደብዳቤ ለዊሊያም ከፈን ላኩ። እንዲህ ያዘገመ የመጣው የእንግሊዝና የኢትዮጵያ ግንኙነት ገና እየጠነከረ ሳይሄድና ከፍተኛ ደረጃ ላይ ሳይደርስ አጼ ቴዎድሮስ ዘመነ መንግሥት ወደ ፍጥጫና ጦርነት አመራ። የእንግሊዝና የኢትዮጵያ ግንኙነት ከመነሻው ጀምሮ ሲጠነሰስ ሁለት በተጻራሪ የእድገትና የስልጣኔ ደረጃ ላይ የሚገኙና ተጻራሪ ፍላጎት ያላቸው አገሮች መካከል የተደረገ ግንኙነት ነበር። የኢትዮጵያ ንጉሠ ነገሥት አጼ ቴዎድሮስ የተበታተነ የመሳፍንትና የባላባቶች ግዛትን በማዋሃድ በአንድ ማዕከላዊ መንግሥት ስር የፈጠሩትን የተማከለ መንግሥት ለማጠናከር በቱርክና በጥገኛዋ በግብፅ የተያዙትን የጥንት የኢትዮጵያ ግዛቶች ለማስመለስ የምዕራባውያንን ሥልጣኔ ወደ ኢትዮጵያ ለማስገባት የጦር መሣሪያ እርዳታ ለማግኘት የወቅቱ የአውሮፓ ልዕለ ኃያላን ሀገራት ከነበሩት ፈረንሳይና ከእንግሊዝ ጋር ወዳጅነት ለመፍጠር ፈለጉ። በተቃራኒው ፀሐይ በግዛቴ አትጠልቅም የምትለው የእንግሊዝ መንግሥት በህንድ ውቅያኖስና በቀይ ባህር ዳርቻ ያለውን የንግድ መስመር በሌላ ኃይል እጅ እንዳይወድቅ ለመጠበቅና ኢትዮጵያና አካባቢዋን በቅኝ ግዛት ስር ለማስገባት በዲፕሎማሲ ስም የስለላ ተግባራትን ለማከናወን ተመኘች። ነገር ግን እንግሊዝና ፈረንሳይ ከባላንጣቸው ከቱርክ ጋር በማበር ሴባስቶፖል በሚባል ቦታ ላይ ሩሲያን ወቅተው ማሸነፋቸው እንግሊዞች ለኢኮኖሚ ጥቅም እንጂ ለሃይማኖት ወንድማማችነት ግድ እንደሌላቸው ለመገመት ቻሉ። አጼ ቴዎድሮስ የጥንት አባቶቻቸው ግዛት የሆኑ የኢትዮጵያ ቀይ ባህር ጠረፋማ አካባቢዎችና ምጽዋን ሙስሊም የሆኑ ቱርኮች ስለያዙባቸው እነሱን ለማስለቀቅ ክርስቲያኑ የእንግሊዝ መንግሥት እርዳታ እንዲያደርግላቸው በፕላውዴን በኩል ለጻፉት ደብዳቤ እንግሊዝ የቱርክ ወዳጅ ስለነበረችና ግብፅን መያዝ ፍላጎት ስለነበራት አጼ ቴዎድሮስ የምጽዋና የሌላም የግዛት ባለቤትነት ሐሳባቸውን እንዳያነሱ የሚጠይቅ መልስ ተሰጥቷቸዋል። ሌላ ጊዜ ደግሞ አጼ ቴዎድሮስ ለእንግሊዝ ንግሥት የጻፉት ደብዳቤ በእጅ እንዲያስረክብ የላኩት የእንግሊዝ ቆንስል ካሜሩን ደብዳቤውን በፖስታ ልኮ የቴዎድሮስ ጠላት የሆኑት ቱርክ ግዛት ምጽዋ በመሄድ ከቱርክ ሹማምንት ጋር በመሰንበት አብሮት የተከተለውን ኢትዮጵያዊ አሸብር እንግዳ ወርቅን በቱርኮች ፊት ቀረርቶና ፉከራ እንዲያሰማ አድርጎ ቱርኮች ገናናው ንጉሣችሁ ለጦርነት የሚዘጋጀው እንዲህ ነው በማለት በቴዎድሮስና በኢትዮጵያ ላይ እንዲመጻደቁ በማድረጉ ይህም አጼ ቴዎድሮስ በመሰማቱ አጼ ቴዎድሮስ ካሜሩንን ጨምሮ ሌሎች አውሮፓውያንን በማሰር ጋፋት ላይ ያለውን የጦር መሳሪያ የማምረት ሥራ በማጠናከራቸው የእንግሊዝና የኢትዮጵያ ወዳጅነት አክትሞ ሁለቱ አገራት ወደ ጦርነት አመሩ። በእንግሊዝ ጦርና በአጼ ቴዎድሮስ መካከል የተደረገው ጦርነት ካጠፋው የሰው ሕይወትና ንብረት ሌላ የሚታወቀው በቅርስ ዘረፋው እንደነበረና ለዚህም እንዲረዳው ሪቻርድ ሆልምስ የተባለውን የሙዚየም ኃላፊ አስከትሎ መምጣቱን ባለፈው ሳምንት ተጫውተናል። አብዛኛው የኢትዮጵያ ቅርሶች የተዘረፉበት አገር ቦታ ስምና የወሰዳቸው ወታደር ስም ተጽፎባቸው
በእንግሊዝና ሌሎች ሀገራት ሙዚየሞች ውስጥ ይገኛሉ። ለምሳሌ ከሺ በላይ የሚሆን የብራና መጽሐፍት Holmes Collection በሚል ስም በእንግሊዝ ሙዚየም፣ 200 የሚሆኑ መጽሐፍቶች ኦክስፎርድ ማንቸስተር፣ የንጉሱ ዘውድና አልባሳት ቪክቶሪያ ቤተ መጽሐፍት፣ የንጉሱ ድንኳኖች ሎንዶን ማንኮድ ሙዚየም፣ የንጉሱ ሹሩባ ብሔራዊ ጦር ሙዚየም ናሽናል ዋር ሙዚየም፣ ንጉሱ ለብሰውት የነበረው የክብር ልብስና በደም የተበከለው የንጉሱ ሸሚዝ ሃሊፋክስ ቶክሼር ባንክፊልድ ይገኛሉ። ይህ ዝርዝር በወረራው በተሳተፉ ወታደሮች እጅና ጦርነቱን ለመታዘብና ለመዘገብ በመጡ የተለያዩ የአውሮፓ አገራት ዜጎች እጅ ያለውን እንዲሁም ናፒየር ለጀርመን ኦስትሪያ ንጉሥ ለኦስትሪያ ቬና ቤተ መጻሕፍት እና ለፈረንሳይ ቤተ መጻሕፍት በገጸ በረከትነት የሰጣቸውን ቅርሶች አጠቃልል። ከመቅደላ የተዘረፉት የኢትዮጵያ ታሪካዊና ባህላዊ ቅርሶች ከቅርብ ዘመናት ወዲህ የመስኩን ተመራማሪዎች ቀልብ እየሳቡ ይገኛሉ። እነዚህ ጥንታዊ የብራና መጻሕፍት አልባሳትና ንዋየ ቅድሳት በኢትዮጵያ በተከታታይ ከሚገኙት የአርኪኦሎጂ ግኝት ቅሪተ አካላት ጋር በማዳመር ኢትዮጵያ የሰው ዘር መፈጠር የጥንታዊ ታሪክ ባለጸጋና የብዙ ባህል ባለቤት መሆኗን ስለሚመሰክሩ በርካታ የታሪክና የአንትሮፖሎጂ ተመራማሪዎች ለኢትዮጵያ ትኩረት መስጠታቸውን የተገነዘበው የእንግሊዝ መንግሥት በአገሩ የሚገኙ የኢትዮጵያን ቅርሶች ለእይታ በማቅረብ ጎብኚ እንዲያያቸው እንዲሁም በድረገጽ ለተመራማሪዎች ክፍት እንዲሆኑ ለቋቸዋል። ከመቅደላ የተዘረፉ የኢትዮጵያ ቅርሶችን ለማስመለስ በየጊዜው የተለያዩ ጥረቶች የተደረጉ ሲሆን የመጀመሪያውን ሙከራ ያደረጉት አጼ ዮሐንስ ናቸው። የእንግሊዝ ወራሪ ኃይል ወደ ኢትዮጵያ በአጼ ቴዎድሮስ ላይ ለመዝመት ሲመጡ ደጃዝማች ካሳ ምርጫ በኋላም አጼ ዮሐንስ መልካም ትብብር ያደረጉላቸው ቢሆንም ወራሪው ኃይል የኢትዮጵያን ቅርስ ዘርፎ መሄዱ ግን ቅርስ አያሰኛቸው አልቀረም። ንጉሥ ዮሐንስ ከኢትዮጵያ የተወሰዱት ቅርሶች መካከል ሥልጣናቸውን ለማጠናከር ይረዳቸው የነበሩት ክብረ ነገሥት የተባለው የብራና መጽሐፍ እና ኩሪተ ርእስ የሚባለውን የገበታ ስዕል ውሳኝ በመሆናቸው እንዲመለሱላቸው ለእንግሊዝ መንግሥት ነሐሴ 1864 ደብዳቤ መጽሐፍ ጠየቁ። ክብረ ነገሥት የተባለው መጽሐፍ በአጼ ይኩኖ አምላክ ትእዛዝ ይስሐቅ በተባለ የአክሱም ንብረ ዕድ በ13ኛው ክፍለ ዘመን የተጻፈ ሲሆን ይዘቱም በአብዛኛው የሚተርከው የንግሥት ሳባን ልጅን ቀዳማዊ ምኒልክን ታሪክና የኢትዮጵያ ሕጋዊ ንግሥታት ከሰለሞን የተወለደው የንግሥተ ሳባ ልጅ ቀዳማዊ ምኒልክ ዘር መሆን እንዳለበት የሚያትት በጽሑፍ የቀረበ አፈታሪክ የያዘ ነበር። ኩሪተ ርእስ የሚባለው ኢየሱስ ክርስቶስ የሾህ አክሊል ተደፍቶበት የሚያሳይ የገበታ ስዕል ሲሆን ይህ ስዕል በንጉሥ ዳዊት ጊዜ ከግማደ መስቀሉ ጋር ወደ ኢትዮጵያ ከኢየሩሳሌም እንደመጣ ይነገራል። ይህ የገበታ ስዕል ነገሥታት በየአውደ ግንባሩ ጦርነት በሚገጥሙበት ጊዜ ይዘውት ይዘምቱ ነበር። ይህ የገበታ ስዕል ለድል አድራጊነት የሚረዳ እንደሆነ ስለሚገመት ከአጼ ዘርዓ ያዕቆብ ጀምሮ የነገሱ የኢትዮጵያ ነገሥታት ይዘውት የሚዘምቱትና አንድ ንጉሥ ሲሸነፍ ሌላው ተረክቦ የሚወስደው የገበታ ስዕል በመሆኑ ነው አጼ ዮሐንስም ይህ የገበታ ስዕል እንዲላክላቸው የጠየቁት። ይሁን እንጂ የእንግሊዝ መንግሥት ክብረ ነገሥት የተባለውን መጽሐፍ ከተወሰዱት ሁለት ቅጆች ዝቅተኛ ጥራት ያለውን አጼ ዮሐንስ እንደሚመልሱና ኩሪተ ርእስ የተባለው የገበታ ስዕል ግን እንግሊዝ እንዳልገባ የሚገልጽ ደብዳቤ ታኅሳስ 1864 ለአጼ ዮሐንስ ላከ። በዚህ ጊዜ ባልስቶን የተባለ የእንግሊዝ ፓርላማ አባል ኢትዮጵያውያን ከአጼ ቴዎድሮስ ጋር ውጊያ ገጥመው ለእንግሊዝ ሠራዊት ድጋፍ አድርገው እያለ የኢትዮጵያን ቅርስ መዝረፍ አግባብነት ያለመሆኑን ገልጾ የኢትዮጵያ ቅርሶች ለባለቤታቸው እንዲመለሱ ጠይቆ ነበር። ሆኖም የእንግሊዝ ሙዚየም ቅርስ ማሰባሰብ ተግባሩ በመሆኑ ቅርሶችን እንደማይመልስ ገልጾ የኢትዮጵያ የቅርስ መለስልኝ ጥያቄ ሰሚ አጣ። እንግሊዝ አገር አልመጣም ስለተባለው የገበታ ስዕል የባርሊንግቶን መጋዚን የአቢሲኒያው ንጉሥ የአጼ ቴዎድሮስ ንብረት የሆነው የገበታ ስዕል ሆልምስ እጅ ይገኛል ሲል በ1890 ዘግቦ ነበር። ሁለተኛው የማስመለስ ሙከራ የተደረገው በ1902 ነው። ይህም ባሎሬ የተባለችው እንግሊዛዊት ወይዘሮ የሰበሰበቻቸውን ጥንታዊ የኢትዮጵያ የብራና መጽሐፍት እያስተረጎመች ለሕዝብ በማቅረቧ በተጠቀሰው ዓመት የኤድዋርድ ሰባተኛ የንግሥና ክብረ በዓል ለማክበር ከኢትዮጵያ ወደ እንግሊዝ የሄዱት ራስ መኮንን መጽሐፍቶቹን አይተው እንደነዚህ ያሉ መጽሐፍቶች እንግሊዝን እንዳሉ ለንጉሥ ሚኒሊክ ነግረው በማስፈቀድ መጽሐፍቶቹን በግዢ ወደ ኢትዮጵያ ለማስገባት የሚፈልጉ መሆናቸውን ይገልጻሉ። ሆኖም ራስ መኮንን በ1906 ስለሞቱና ንጉሥ ሚኒሊክ ሐዘንና በሽታ ስለተጫናቸው ይመስላል መጽሐፍቶቹን ለማስመለስ የተደረገው ሙከራን የሚገልጽ መረጃ የለም። ይሁን እንጂ ኢትዮጵያውያኑ ለመጽሐፍቶቻቸው ያላቸውን ክብርና ፍላጎት የተረዱት ወይዘሮ
በጃቸው ያሉትን የኢትዮጵያ መጻሕፍቶች ለባለቤታቸው ለኢትዮጵያ እንዲመለሱ ጥር 10 ቀን 1910 ተናዘው ሞተዋል። መጻሕፍቶቹ በእንግሊዝ ከፍተኛ ተፈላጊነት ያላቸው ወይዘሮዋ ለኢትዮጵያ እንዲመለሱ ተናዘው ሞታቸው አግባብ ያለ መሆኑን የሚገልጽ ዜና የካቲት 7 1910 በእንግሊዝ ጋዜጦች ላይ ይወጣል። የእንግሊዝ መንግስትም ያልሞቱትን ሚኒሊክ ሞተዋልና መጻሕፍቶቹ አይመለሱም በማለት ይከለክላል። በ1910 ሞቱ የተባሉት ሚኒሊክ እስከ 1913 ዓመተ ምህረት በሕይወት ነበሩ። ሚኒሊክ ሞቱ እንኳን ቢባል ንብረቶቹ ለወራሾቻቸው መመለስ ነበረባቸው። ከኢትዮጵያ በእንግሊዝ ወራሪ የተዘረፉት ቅርሶች የመላው ኢትዮጵያና የኢትዮጵያውያን ቅርሶች እንጂ የአንድ ግለሰብ ባለመሆናቸው መመለስ ያለባቸውም ለሀገሪቱና ለሕዝቦቿ ነበር። የእንግሊዝ መንግስት የኢትዮጵያን ቅርስ ላለመመለስ ሲል የአገሩን ሕግና ዜጎቹን ፈቃድ ጥሷል። ሶስተኛ የማስመለስ ተግባር የተከናወነው በ1924 ማለትም የንግሥት ዘውዲቱ እንደራሴ የነበሩት ራስ ተፈሪ መኮንን በአውሮፓ ጉብኝት ያደረጉ ጊዜ ሲሆን ለሁለቱ አገራት መልካም ግንኙነት ሲባል የእንግሊዝ መንግስት የተወሰኑ ቅርሶች እንዲመለሱ አድርጎ ነበር ይላል የአቶ ተስፋ ያራጊ የጥናት ወረቀት። ሰርዷል ግጥም አለ የካሳ ፈረስ የምጽዋ ሸቦ ሳይነሰነስ ለባህር ማዶ ሰው መቆያ ድግስ ዳግማዊ ካሌብ መጣ ቴዎድሮስ ፈረሱ አባት አጠቅ ሚስቱ ተዋበች አሽከሩ ገብርዬ በቅሏ ማረች ፊቷን ወደ ስናር ዙራ ታያለች የታጠቅ ፈረሶች ብዙ ነው ኅብራቸው ሌሎች በነሱ ዘንድ ጥርኝ ብቻ ናቸው ወይዘሮ አትጠገብ ምን አልብት ሸጥኮሶ ሀበሻን የሚያሽር መልሶ መላልሶ